ይሄ ደግሞ ዛሬ የምናየው ደግሞ ከጾምን በኋላ ምግብ ከመብላታችን በፊት ሁዳችንን የምናዘጋጅበት አያቶቻችን እናታችን እናቶቻችን ድሮ ከበፊት ጀምሮ የሚጠቀሙበትን የውህድ አይነትና እንደገና ደግሞ ለየት ያለ የውህድ አይነት አዘጋጅቼላችኋለሁ ቪዲዮን እስከ መጨረሻ በዛሬው ቀን ወደዚህ ቻናል የገባችሁ ደግሞ ደውሏን ክሊክ በማድረግ ቤተሰቢ እንድትቀላቀሉ በትትና ወደ ስራው ሂድ አመሰግናለሁ አሁን እንግዲህ ወደ ስራው ስንሄድ በመጀመሪያ አሁን የተጠቀምኩትኝ ጎልደኑን የተልባ አይነት ነው እናንተ ብራውኑን የምታገኙ ብራውኑም ይሆናል እኔ ግን ስላገኘሁኝ ጎልደኑን እጠቀማለሁ ማለት ነው አሁን በመጀመሪያ ለቅመን አዘጋጅተን እንግዲህ ተለባችንን በእንደዚህ መልኩ እንቆለዋለን ወይ እናምሰዋለን ስታምሱ ተልባ እንደዚህ ሰፌድ ብትከድኑ ጥሩ ላቦት አንዳንድ ጊዜ ሌላ ሳን ከሆነ ላብ ያልበዋል እርጥበቱ ተልባችንን ያበላሸዋል ደረቅ እንደሌልን በሰፌድ ወይም ደግሞ መሶብ ነገሮችን ብንጠቀም ላቦቱ ወደ ተልባ አይገባም ማለት ነው በመቀጠል እንግዲህ ከቆላውና ከቀዘቀዘ በኋላ ቆንጆ አርጌ ፈጭዋለሁኝ ይሁን እንደምታወት በደንብ ፈጭቸው ዩት ድቅቅ ብሎልኛል ያው በቡና መፍጫችሁ እናንተ እንግዲህ በመተመቻችሁ ነገር ማዘጋጀትና መፍጨት ችላላችሁ በመቀጠል እንግዲህ የምጠቀመው አንደኛውን የመጀመሪያውን ውህድ ለመስራት የምጠቀመው የሶያ ሚልክ እናንተ የሶያ ሚልክ ማታገኙ ሰዎች የአጃ አንድ ሁለት የሾርባ ማንኪያ አጃ ጨምራችሁ አንድ ላይ መምታት ትችላላችሁ ማለት ነው አሁን የተጠቀምኩት ሁለት የሾርባ ማንኪያ ሙሉ ተልባ ጨምር ያለሁኝ አንድ ትልቅ ብርጭቆ የሱያ ሚልክ ተጠቅሚ ማለት ነው እንደነገርኳችሁ ዱቄቱን የአጃውን ዱቄት መጨመር ይቻላል ማለት ነው አሁን በመቀጠል ማር ማር እጠቀማለሁኝ ማሩንም ማትፈልጉ መተው ይቻላል ማር አስፈላጊም ካልሆነ ማለመጨመር ይቻላል ከፈለጋችሁ ግን ማርን ተጠቀሙ ማር እናገኝ የምምትሉ መጣፈጡን የምትፈልጉ ደግሞ አንድ ማንኪያ የስኳር ብትጠቀሙበት በጣም ጥሩ ነው ያጣፍጥላችኋል አሁን ይህንን በደንብ አርገን አረፋ እስከሚወጣው እንመተዋለን በደንብ መደባለቅ አለበት እንግዲህ ይሄ ውህድ እኔ አያቶቼ እናቴ ቤተሰቤ በሙሉ በፊት በሚያከፍሉበት ሰዓት የሚጠቀሙበት የቤተሰቦቻችን የውህድ አይነት ነው ተልባ ማለት ነው ተልባ ለብዙ ነገር ጠቃሚ ነገር ነው ብንጠቀመው በጣም ጥሩ ነው ብዬ አሁን ይህም በደብ አረፋ እስከሚመታው እንመጣውና ልክ ከቤተ ስንመለስ ወይም ደግሞ ጽመን ቆይተን ረጅም ሰዓት በቆየን ሰዓት ይህንን በትልቅ ብርጭቆ አንድ ጠጥተን ወዲያው ምግባችንን ቀባት የሆኑ ስጋ የሆኑ ከባድ ምግቦችን ብንበላ ሆዳችን ጉዳት አይደርስበትም እንደገና የሚጎዳውን ቅባትና በስጋ የሚጎዳውን አንጀታችንን ያለሰልስና ሬድ ያደርግልናል ማለት ነው ተጠቀሙበት ይኸው እኔ እንደዚህ ተጠቅሚዋለው ማለት ነው በአንድ ትልቅ ጃግ ነው ያው የምታው ትልቅ ብርጭቆ የሚዝ ጃግ ነው በእንደዚህ ሙሉ ሞልቶልኛል አሁን ይሄ እንግዲህ በጣም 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 የሚጠቅማችሁ ነገር ነው ይሄ ተልባውም የትም ቦታ የሚገኝ አገር ቤት ታገኛላችሁ የትም ቦታ የምታገኙት ነገር ነው የሚቀጥለው ውድ ደግሞ ለማዘጋጀት እንዲሁ ተልባና በተልባና በወተት ያው ጾም እየተፈታ አደለ ጾም ስለሚፈታ በወተትና በሙዝ የሚዘጋጀው ነው ደግሞ ማሳያችሁ ይሄ እንግዲህ የሚሆኑ ጾም ከተፈታ በኋላ ነው የምትጠቀሙት አደል ልንበላ ስንል ስጋ ቅቤ ማለት ነው አሁን አንድ ሙዝ እና አንድ ትልቅ ብርጭቆ ወተት ነው የሚያስፈልገን አሁን እሱን እጨምራል ሙዙን ልጥና መፍጫዬ ውስጥ አዘጋጀዋለሁ እቺ መፍጫ እንደምታውቋት እንግዲህ ለብዙ ነገር ነው ምትጠቅሚ ብያቸዋለሁ የኤሌክትሪክ መፍጫዬን አልተጠቀምኩኝም እቺ መፍጫዬን አሁንም አጠገቤ ስለምትሆን ጥፓ አርጌ በደንብ በሳሙና በደንብ አጥቤ ይው መፍጫዬን አሁንም ቀለል ስለምትል አንድ ብርጭቆ በዚህ ነው የምጠቀመው ማለት ነው አሁን ሙዚን ላጠላጥ አድጌ ይኸው ጨምሬ ያለው መምቻዬ ውስጥ በመቀጠል አንድ ትልቅ ብርጭቆ ሚልክ ጨምራለሁኝ ሚልኩን ጨምሬ በደንብ ከሙዙ ጋራ በደንብ መምታት አለብን አረፋ እስከሚወጣው ማለት ነው በመቀጠል እርድ እርድ እሩብ ማንኪያ እርድ እንዴት እንደሚጠቅም ለጤና ባይዘዌ በጣም ይጠቅማቸኋል አታብዙ እንጂ በጣም እርድ መድኃኒት ነው ለሰውነታችን ይሄ እርድ አሁን የሚጠቅመን ሆዳችን ውስጥ አንጀታችን ውስጥ ያለ ባክቴሪያ ካለ ያንም ባክቴሪያ ያጸዳልናል እንደ ቀላላችሁት ግን እሩብን የተጠቀምኩ ታይታችኋል እንዳታበዙ እርዱን ባናናውንና ሙዙንና ወተቱን አንድ ላይ በደንብ እንመተዋለን ማለት ነው በደንብ አረፋ እስከሚወጣው መደባለቅ አለብን አያችሁት አረፋ እየወጣው ነው በደንብ መተዋለሁ እንደገና ደንብ ካሸነው በኋላ በምትፈልጉት ጣፋጭ በማር በስኳር አጣፍጣችሁ መጠቀም ችላላችሁ እንደኔ እንደኔ ግን ሙስ ጣፋጭ ስለሆነ ምንም ሌላ ጣፋጭ አያስፈልገውም በዚህ ብቻ እንደዚሁ መጠቀም ይቻላል ያው አረፋ እስከሚወጣው በደንብ መትቻው አለሁን በእንደዚህ ባዶን መጠቀም ችላላችሁ ትንሽ እርድ ጨምሬበታለው የኔ ሚልኩ በዛ ስለሚል እርድ ጨመር አደረግኩበት የጨመርኩትም እርድ ከሩብ በታችን ትንሽ ነው በቃ ጠቅላላ ሩብ ማንኪያ ነው የምትጠቀሙት ማለት ነው እንዳታበዙ አሁን ይህንም በደንብ መታና እንደገና አረፋውን አሳያችኋለሁ አረፋ በደንብ መውጣት አለበት ከዛ ይህንን በብርጭቆ ላይ አርጋችሁ ከምግባችሁን ከመብላታችሁ በፊት ይህንን ጠጥታችሁ ቆየት ብላችሁ ምግባችሁን የምትፈልጉትን ስጋም ሆነ ቅባትም ሆነ ስትበሉ አንጀታችሁ አይጎዳም ማለት ነው አንጀታችሁ ይለሰልሳል አይከብዳችሁምና በዚህ መንገድ ተጠቀሙ ወገኖቼ እህቶቼ ወንድሞቼ ስፔሻሊ አክፍሎት የምታከፍሉ ሰዎች እባካችሁ መጀመሪያ ይህንን ተጠቀሙ ሰውነታችሁን አዘጋጁ መጀመሪያ አለበለዚያ ቅባቱና ስጋ የኛ ሀገር ሽንኩርቱ ቅባቱ ምኑ ተቃጥሎ ስለሆነ የሚሰራው ቀጥታ በባዶዳችን እሱን ስናገኝ እንጎዳለንና እባካችሁ ይህን ተጠቀሙ ነው የምለው በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደውለዋን ክሊክ በማድረግ ቤተሰቤ እንድትሆኑኝ በትትና ጠይቃለው ነባሩ ስለምታበረታቱኝ ስለምሰጡኝ ፍቅር ሁሉ እግዚአብሔር ያክብርልኝ እዩት እንዴት እንደሚያምር አሁን እንግዲህ የሁለት አይነት እንደዚህ በዚህ መልኩ አዘጋጅተን መጠቀም እንችላለን ማለት ነው እንግዲህ መልካም በዓል እንዲሆንልን ጾሙ መልስ የምናገኝበት ከጌታችን ከመድኒታችን ከኢየሱስ ክርስቶስ የምንታረቅበት ሰላም የምንሆንበት ጤና የምንሆንበት ዘመናችን ሁሉ በደስታ የምንኖርበት ጊዜ እንዲሆንልንና የምንከባበርበት የምንፋቀርበት ዘር ሃይማኖት የምንጦርነት ጠፍቶ ፍቅር የምንሆንበት ዘመን እንዲያደርግልን ለሁላችን የምመኛለው ኢትዮጵያኖች ኤርትራኖች በአለም ላይ ሁሉ የምትኖሩ መልካም የፋሲካ በዓል እንዲሆንላችሁ እየተመኘው ይሄንን ከምግቡ በፊት የሚወሰደውን መጀመሪያ ወስዳችሁ እንግዲህ ተጠቅማችሁ በኮመንት ላይ ያስቀምጡልኝ እንደሚጠቅማችሁ እርግጠኛ ነኝ በተረፈ በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ ይላለሁኝ አደራችሁን አደራችሁን ተጠቀሙት ይሄ በጣም በጣም የሚጠቅማችሁ ነው ኢቭን ለልጆች ራሱ ይጠቅማል ልጆች ራሱ መጠቀም ይችላሉ በተረፈ በጣም ወዳችኋለሁ ድድነው ማረጋችሁ በመላ አለም ላይ ያላችሁ ተመልካቾቼ በሙሉ በጣም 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 ወዳችኋለሁኝ ሰላም ሆኖልኝ ባይ